ይህ የርሶ አዲስ ማለዳ የማለዳ ላንቺ አዲስ ማለዳ ነው ወንድም ይሄ ማለዳ ላንተ አዲስ ማለዳ ይሄን ፕሮግራም ለመከታተል በማለዳ ተነስተታችሁ የቴሌቪዥን መስኮቶቻችሁን ለከፈታችሁ ሁሉ ይህ ማለዳ ለእናንተ አዲስ ማለዳ ነው የተወደዳችሁ የፕሮግራማችን ተከታታዮች በእያላችሁበት እንደምናደራችሁ ይህ በጂኤምኤም ቴሌቪዥን ዞትር ጧት ከ12 ሰዓት ተኩል ጀምሮ ወደ እናንተ የሚደርስ የማለዳ ስንቅ ፕሮግራማችን ነው በትላንትናው ቀን እንደነገርኳችሁ በዚህ ሳምንት ስለ ስራ ስለ ተግባር እንዘክራለን የዛሬውን ክፍል ይዤላችሁ ቀርቤያለሁ ፕሮግራሙን ለመከታተል በዝግጅት ላይ ያላችሁ ሰዎች ሁልጊዜ እንደምናደርገው በመጽሐፍ ቅዱሶቻችሁን ከፍታችሁ የማነበውን የመጽሐፍ ክፍል ከኔ ጋር ማንበብ እንችላለን ዛሬ የምናየው መጽሐፍ ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 19 ላይ እግዚአብሔር የተናገረውን ቃል እጠቅሳለሁ ዘፍጥረት ምዕራፍ 3 ቁጥር 19 ላይ እንደዚህ ይላል ወደ ወጣህባት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ ይላል እግዚአብሔር ለአዳም እንዲህ ይለዋል ደግሜ አነባዋለሁ ወደ ወጣህባት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ አዳም በስጋ ወደ መጣበት ምድር እስከሚመለስ እስከዚያ ቀን ድረስ እንጀራን ይበላል እንዴት ነው ጥያቄው እንዴት ምን አርጎ ነው እንጀራን የሚበላው በፊቱ ወዝ ሰርቶ ማለት ነው አድርጎ ማለት ነው የፊት ወዝ ከተባለ በራሱ የፊት ወዝ ነው በሌሎች አይደለም በዚህ ማለዳ ቴሌቪዥን መስኮቶቻችሁን የከፈታችሁ ተማሪዎች ሰራተኞች ሐላፊዎች ባለስልጣናት ይሄን ቃል እየሰማችሁ ያላችሁ በዚህ አዲስ ማለዳ ይሄንን የማለዳ ስንቅ በደንብ እንድትከታተሉ ላሳስባችሁ ፈልጋለሁ ለአዳም እግዚአብሔር ቀጠሮ ሰጥቶታል ቀነ ቀጠሮ አስቀምጦለታል አዳም አንድ ቀን ወደ መጣበት አፈር ወደ መጣበት ምድር እንደሚመለስ ይናገራል እስከዛስ እንጀራን ይበላል አዳም እንዴት ነው የሚበላው ነው ጥያቄ በፊትህ ወዝ አለው በፊትህ ወዝ አንተ ጋር ባለ አቅም አንተ ጋር ባለ ብቃት አንተ ውስጥ ባለ መለቀቅና ችሎታ በራስህ በራስ ስፔሲፊክ አርጎ ነው የነገረው እንጀራን ትበላለ በሌሎች ወዝ አላለ በፊት ወዝ በራስ ፊት ወዝ እንጀራን ትበላለ የተወደዳችሁ የፕሮግራማችን ተከታታይ ይማለዳ ለእናንተ አዲስ ማለዳ ይማለዳ ላንቺ አዲስ ማለዳ ነው እህቴ ይሄን ፕሮግራም የምትካፈል ወንድሜ ይማለዳ ላንተ አዲስ ማለዳ ተማሪዎች ይማለዳ ለእናንተ አዲስ ማለዳ ነው ባለስልጣናት ይማለዳ ለእናንተ አዲስ ማለዳ እንጀራን መብላት ይቻላል ግን እንጀራ የሚበላው በፊት ወዝ ነው በራሳችን ፊት ወዝ በራሳችን አቅም በተሰጠን ብቃት በተማርነው ትምህርት እኛ ጋር ባለ አቅም በሌሎች አይደለም በሌሎች ጉልበት አይደለም የምንበላው በሌሎች ሽፋን አይደለም የምንበላው ሌሎች በደከሙበት አይደለም የምንበላው የሌሎችን ኤፈርት በመጠቀም አይደለም መጽሐፍ እንደዛ አይልም አይልም ለዘላለም አንኖርም እዚህ ምድር ላይ ወገኖቼ ይሄን ፕሮግራም ተካፈሉ ሰዎች ለዘላለም አንኖርም አንድ ቀን ከዚህ ምድር ላይ እንሄዳለን እስከዛው ግን የተደነገገ ድንጋጌ አለ የተቀመጠ ፕሪንሲፕል አለ መርህ አለ የተቀመጠ እልዩ ልዩ ሙያ ላይ ያላችሁ ሰዎች አጥብቃችሁ ሙያችሁን ስሩ አቅማችሁን ኤክሰርሳይዝ አድርጉ አውጡ አቅማችሁ ተጠቀሙ አቅማችሁ ወዛችሁን ተጠቀሙ እውስጣችሁ ያለውን ብቃት ተጠቀሙ የራሳችሁ የሆነውን ነገር አውጡት አዳምን በራስህ ወዝ አንዴ ደግሜ ላንብበው እየተከታተላችሁኝ እንደሆነ አስባለሁ ዘፍጥረት 3 ቁጥር 19 ላይ እንዲህ ነው የሚለው ወደ ወጣህባት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላል ሩጫው ምን ለማድረግ ነው ለምን ነው ዛሬ የምትወጡት እርግጠኛ ነኝ የብዙ ሰው መልስ ለእንጀራ ነው የምሰራው ነው የሚለው ትምህርት ቤት መሄድ ለእንጀራ ነው ስራ መሄድ ለእንጀራ ነው ሚመራ ለእንጀራ ነው ሁሉ ሰው ለእንጀራ ነው እንጀራ ለመብላት ነው የምንሰራው እንጀራ ለመብላት በዚህ ሌሊት እንወጣለን በዚህ ማለዳ እንወጣለን ሁሉ ሰው ወደ ስራ ይሄዳል ለምን ለእንጀራ ሁሉ ሰው ከቤት ይንቀሳቀሳል ሁሉ ሰው ኃላፊነቱን ይወጣል አዘይን ኦፍ ዘ ዴይ ምን ለማድረግ ነው እንጀራ ለመብላት ነው ግን በፊትህ ወዝ ነው ያለው አዳምን ሲነግረው በሌሎች ወዝ አላለም በሌሎች ድካም አላለም
ከሌሎች ላይ ጥገኛ ሆነሃል አለ። በሆነ ቴክኒክ ከሌሎች ይወሰድካል አለ። ሌሎች የደከሙበትን ወይም የሌሎችን ወዝ ተጠቀም አለ ነው። በፊትህ ወዝ በራስህ አቅም ሰርተ በራስህ ኤፈርት ነው ያለው። እንዴት ነው እንጀራ እየበላችሁ ያላችሁት? እንዴት ነው ገንዘብ እያገኛችሁ ያላችሁት? ይህን ፕሮግራም የምትካፈሉ ወገኖቼ አይደለም ስለ እናንተ ብቻ ስለምታውቋቸው ሰዎች ሁሉ ልጠይቃችሁ። በእርግጥ አካባቢያችሁ ላይ ያሉ ሰዎች አብረዋችሁ የሚሰሩ ዘመዶቻችሁ፣ ጓደኞቻችሁ አካባቢያችሁ ላይ አብረዋችሁ ያደጉ እንዴት ነው ገንዘብ የሚያገኙት? እንዴት ነው እንጀራ እየተበላ ያለው? እንዴት ነው ቤተሰባችሁ ላይ እንጀራ የሚበላው? እንዴት ነው መስሪያ ቤት እንጀራ እየተበላ ያለው? ሰዎች እንዴት ነው እንጀራ እያገኙ ያሉት? እንዴት ነው ገንዘብ እያገኙ ያሉት? እንዴት ነው እየተጠቀሙ ያሉት? ኃላፊዎች እንዴት ነው እየተጠቀሙ ያሉት? እንዴት ነው ባለስልጣናት እንጀራ እየበሉ ያሉት? ጋዜጠኞች እንዴት ነው እንጀራ እያገኙ ያሉት? የሚዲያ ሰዎች፣ ኤሌክትሪክ ሚዲያው ላይ የሚሰሩ ሰዎች እንዴት ነው እንጀራ እየበሉ ያሉት? በፊታቸው ወዝ ከሆነ በእርግጠኝነት ነግራችኋለሁ ከእግዚአብሔር ቃል ጋር ሕይወታቸው ይስማማል። ነገር ግን ተጠቃሚነት ላይ ከሆነ ያሉት ሰዎች ሌሎች በደከሙበት ሌሎች እየሰሩ እነሱ እየተጠቀሙ ከሆነ ከእግዚአብሔር ቃል ርቀዋል። እግዚአብሔር ምን አለ ሲናገር? ጌታ ኢየሱስ እንዲህ አለ፣ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል አለ። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። እግዚአብሔር ቃሉን ነው የሚያከብረው። ለዘላለም አንኖርም። አዳም ለዘላለም አልኖረም። አዳም የኖረበትን እድሜ መጽሐፍ ቅዱስ ሲነግረን 930 ዓመት ኖሯል ይላል። አዳም 930 ዓመት በኖረበት ጊዜ አዳም ይሄ ቃል ነው የሰራበት፣ ወደ ተገኘህባት ምድር እስክትመለስ ድረስ በፊት ወዝ እንጀራን ትበላለህ አለው። እንደዛ ነው። ሰርቶ ማለፍ ትልቅ ነገር ነው ወገኖቼ። ከምንም በላይ ትልቅ የሚያደርገው ምን እንደሆን ታውቃላችሁ? የእግዚአብሔርን ቃል ኖሮ ማለፍ ስለሆነ ነው። የእግዚአብሔርን ቃል ሆኖ ማለፍ ስለሆነ ነው። የእግዚአብሔር ቃል የሚለውን ሆኖ ማለፍ፣ ይሄ ከህይወቶች ሁሉ በላይ የበለጠ ህይወት ነው። ይሄ ቃል ለሁሉም ነው የሚሰራው ወገኖቼ። ይህን ፕሮግራም የምትካፈሉ ለሁላችሁም ነው ይሄ ቃል የሚሰራው። በምድር ላይ ለሚኖር ሰው ሁሉ ይሄ ቃል ይሰራል። የእግዚአብሔር ቃል ለሁሉ ነው የሚሰራው። ወደ ተገኘህበት ምድር እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። ከዚህ ውጭ እንጀራን የሚያገኙ ሰዎች በኃጢአት ነው የሚያገኙት፣ በአመፅ ነው የሚያገኙት። ከዚህ ውጭ እንጀራ እየበሉ ገንዘብ እያገኙ እየተጠቀሙ ያሉ ሰዎች የራሳቸውን ኤፈርት ሳይሆን በሌላ ዘዴ በሌላ ቴክኒክ ገንዘብ እየሰበሰቡ እንጀራ እየሰበሰቡ ተጠቃሚ የሆኑ ያሉ ሰዎች ከእግዚአብሔር ቃል በተቃርኖ እየኖሩ ስለሆነ ከእግዚአብሔር ጋር ሕይወታቸው አይስማማም። እግዚአብሔር ከቃሉ በተቃራኒ ከኖርን ከሱ በተቃራኒ እየኖርን ነው ማለት ነው። እግዚአብሔር ከእኛ ጋር አይተባበረንም። በዚህ ዘመን እንዴት ነው እንጀራ የምታገኙት? ደግሜ እስኪ ልጠይቃችሁ፣ እንዴት ነው ብር የምታገኙት? በማን ወዝ ነው እየተጠቀማችሁ ያላችሁት? በምን አይነት መንገድ ነው ብር እያገኛችሁ ያላችሁት? የዕለት ተዕለት ሕይወታችሁን በምንድን ነው እየመራችሁ ያላችሁት? ይህን ቀን በምንድን ነው ልትመሩ ያሰባችሁት? ዛሬ እንዴት ነው ገንዘብ ማግኘት ያሰባችሁት? በዚህ አዲስ ማለዳ ምንድን ነው ልትሰሩና እንጀራ በምን መንገድ ልትበሉ ነው ያሰባችሁት? በምን መንገድ ነው ዛሬ ገንዘብ ለማግኘት ከቤት የምትወጡት? የእግዚአብሔር ቃል በግልጽ አስቀምጧል፣ ወደ ተገኘህበት ምድር እስክትመለስ በፊትህ ወዝ እንጀራን ትበላለህ። ሕይወታችሁን ከዚህ ቃል ጋር አስማሙ። በሌሎች መጠቀም አቁሙ። በአገር ገንዘብ መጠቀም አቁሙ። በድርጅት ገንዘብ መጠቀም አቁሙ። መስረቅ አቁሙ። ወንጀል መስራት አቁሙ። ነፍሰ ገዳይነት አቁሙ። ሌብነት አቁሙ። መስረቅ አቁሙ። ይሄ በፊት ወዝ የሚመጣ አይደለም። በራስ አቅም የሚመጣ አይደለም። በራስ እውቀት የሚመጣ አይደለም። ከእንደዚህ አይነት ዘረፋ ውጡ። ከእግዚአብሔር ቃል ጋር ከተቃረነ ሕይወት ርቃችሁ ውጡ። አምልጡ። እኔ እንደ እግዚአብሔር ሰው ነግራችኋለሁ። የመዳን ቀን ዛሬ ነው ወገኖች። የተወደደ ሰዓት ዛሬ ነው። በተወደደ ቀን በተወደደ ሰዓት ሰማው፣ በመዳንም ቀን ረዳው። የተወደደ ሰዓት አሁን ነው። አገራችን ታውቃላችሁ፣ ከቅርብ ጊዜ በኋላ ምርጫ ታከናውናለች። እስኪ አንድ ነገር ልንገራችሁ በዚሁ አጋጣሚ። ለምንድን ነው መመረጥ የምትፈልጉት? ለምንድን ነው የምትመርጡት? በምን ዓላማ ነው? በእርግጥ የሚመረጥ ሰው በወዙ ሊያስተዳድር ነው አገሪቱን? በአቅሙ ሊያስተዳድር ነው ወይስ ለመጠቀም ነው? ለምንድን ነው የምንወዳደረው?
ለምን ነው መንቀሰቀሰው? ለምን ነው ለመመረጥ የምንፈልገው? እስኪ ለጠይቃችሁ ዛ ላይ እምትሳተፉ ሰዎች ፖለቲካው ላይ የምትንቀሳቀሱ የማህበረሰብ ክፍሎች ዛሬ እስኪ በዚህ ማለዳ ለጠይቃችሁ በዚህ አዲስ ማለዳ ለጠይቃችሁ ይህ አዲስ ማለዳ እምንጠያየቅበት ማለዳ ይሁን ለሁላችንም አዲስ ማለዳ ነው። ለምን ነው መመረጥ የምትፈልጉት? ለምን ነው የምትመርጡትስ? የእግዚአብሔር ቃል እንዲህ ይላል ወደ ተገኘህበት ምድር እስክትመለስ ድረስ ወደ ተገኘህበት ምድር እስክት መመለስ ግድ ነው እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አቅማችሁን ወዛችሁን ለማውጣት ነው? አገር ለመገንባት ነው? በወዛችሁ በአቅማችሁ ውስጣችሁ ባለው ነገር እንግዳ ነገር ለመስራት ነው? ለህዝቡ ከሆነ ያመልካም ነው። አገር ለመቀየር ነው? ከሆነ ያመልካም ነው። እንጀራ ለመብላት ነው? በወዛችሁ ከሆነ መልካም ነገር ነው። የአገርን ገንዘብ ለመውሰድ ከሆነ ግን ከእግዚአብሔር ቃል በተቃራኒ ስለሆነ ከሰው ሁሉ ምስኪኖች ናችሁ። ከዚህ በፊት የተመረጡ ሰዎች አጋጣሚውን ተጠቅመው በሌላው ወስ ስለተጠቀሙ በአገር ገንዘብ ስለተጠቀሙ ሌላው የደከመበትን የህዝብን ገንዘብ ስለወሰዱ እናንተም በተራ ለመውሰድ ከሆነ ከሰው ሁሉ ምስኪኖች ናችሁ። በዚህ አዲስ ማለዳ ግን እንደ ካህኑ ይነግራችኋል የእግዚአብሔርን ቃል አስቀድሙ በሕይወታችሁ። አቅማችሁን ለመግለጥ ይሁን አገር ለመገንባት ይሁን እንጀራ ለመብላት ውስጣችሁን ዘርታችሁ ይሁን አቅማችሁን ዘርታችሁ ይሁን ያላችሁን ሰጥታችሁ ይሁን ያ ከሆነ ሕይወታችሁ ከእግዚአብሔር ቃል ጋር ይስማማል። ምርጫ መመረጥም ሆነ መምረጥ መወዳደርም ሆነ የሚወዳደሩትን ለመደገፍ የምታረጉት ሩጫ በእውነት በራሳችሁ ወዝ ከሆነ ከእግዚአብሔር ቃል ጋር ሕይወታችሁ ይስማማል። ነገር ግን በተለየ አጀንዳ ለመጠቀም ከሆነ ከቃሉ በጣም ተቃርናችሁ ነው ያላችሁት። አይሳካላችሁም። ውጤታማም አትሆኑም። በዘመናት ውስጥ ውጤታማ ሆነው ያየናቸው ሰዎች ከእግዚአብሔር ቃል ጋር የተስማሙ ሰዎች ናቸው። ስለዚህ እኔ በዚህ ማለዳ እነግራችኋለሁ፣ ለሁላችን የተቀመጠ ፕሪንስፕል አለ። ሁላችንም የሚመለከት የእግዚአብሔር ቃል አለ። ምን ይላል? ወደ ተገኘህበት ምድር እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። ወገኖቼ በራሳችሁ አቅም እንጀራ ብሉ፣ በራሳችሁ እውቀት እንጀራ ብሉ፣ በራሳችሁ ስራ እንጀራ ብሉ፣ በራሳችሁ አቅም ገንዘብ አግኙ፣ በራሳችሁ ከእናንተ ውስጥ በሚመነጭ ነገር እውነት በሆነ ነገር ማይካድ በሆነ አቅምና ኤፈርት ተጠቃሚ ሆኑ። ያ ሲሆን ሕይወታችሁ ከእግዚአብሔር ቃል ጋር ይስማማል። በሌሎች ወዝና ድካም ለመጠቀም ከሆነ ግን በአገር ገንዘብ ለመጠቀም ከሆነ ግን በህዝብ ገንዘብ ለመጠቀም ከሆነ ግን ከእግዚአብሔር ቃል ርቃችሁ ወድቃችኋል። ስለዚህ ተመለሱ። በንስሐ የሚያምን አምላክ ይቀበላችኋል። በዚህ አዲስ ማለዳ ወገኖቼ ሕይወታችሁን እንድትቃኙ አበረታታችኋለሁ። ዛሬ ሂዱና አቅማችሁን ተጠቀሙ። በራሳችሁ ወዝ እንጀራ ብሉ፣ በራሳችሁ አቅም እንጀራ ብሉ፣ በራሳችሁ አቅም ገንዘብ አገኙ። ሌሎችንም እንዲሁ ምከሩ። እንዲህ ከሆነ አገር እየለማ ይሄዳል። ሁሉ በራሱ ወዝ የሚሰራ ከሆነ ኮሌክቲቭሊ እናድጋለን። በሁላችንም ኤፈርት በሁላችንም አቅም አገር ይቀየራል፣ ህዝብ ይቀየራል። ነገር ግን በሌላው ወዝና በሌላው አቅም ለመኖር ከታሰበ፣ በህዝብ ገንዘብ ለመበልጸግ ከታሰበ ከእግዚአብሔር ቃል ርቀን ወድቀናል። ይህ አይሆንብንም። እኔ እንደ እግዚአብሔር ካህኔን ፕሮግራም የምትካፈሉ ሰዎች እባርካችኋለሁ። እግዚአብሔር መንገዳችሁን ያቅናላችሁ፣ ከጥገኝነት ያውጣችሁ። በጌታ በኢየሱስ ክርስቶስም በራሳችሁ ወዝ፣ በራሳችሁ አቅም፣ በራሳችሁ ኤፈርት የምትኖሩበት ዘመን ዛሬ ይጀምር። ያለምንም ጥገኝነት የምትኖሩበት ዘመን ዛሬ ይሁንላችሁ። እግዚአብሔር ፊቱን በላያችሁ ላይ ያብራ። የእጆቻችሁ ሥራዎች ይቅኑላችሁ። እግዚአብሔር ይደግፋችሁ። መንፈስ ቅዱስ አቅም ይሆናችሁ። በምትሰሩት በማንኛውም ጉዳይ ላይ አቅማችሁን ታወጡ ዘንድ መንፈስ ቅዱስ አቅም ይሆናችሁ። በድካማችን የሚራራልን የእግዚአብሔር መንፈስ በደከማችሁበት በማንኛውም ጉዳይ ላይ አቅም ይሆናችሁ። ለደካማው ኃይልን የሚሰጥ እግዚአብሔር ኃይል ይስጣችሁ። ጉልበት ለሌለው ብርታትን የሚጨምር እግዚአብሔር ጉልበት ይጨምርላችሁ። በጌታ በኢየሱስ ክርስቶስም በራሳችሁ አቅም በምታከናውኑት በማንኛውም ጉዳይ ላይ እግዚአብሔር ከጎናችሁ ይሁን። እግዚአብሔር በነገር ሁሉ ይርዳችሁ። ላለው ይጨመርለታል ያለ እግዚአብሔር፣ ላላችሁ አቅምና ላላችሁ ማንኛውም ኤፈርት እግዚአብሔር ተጨማሪ አቅም ተጨማሪ ኤፈርት ይስጣችሁ።
ፍሬያማ ሁኑ። ምድር ኃይሏን ትስጣችሁ። የዘራችሁ ታይም ከነባችሁ። ይህን ቃል በቅንነት የተቀበላችሁ እንደሰማችሁት እንደዚሁ ይሁንላችሁ። በጌታ በኢየሱስ ክርስቶስም እንደ ልባችሁ ንጽህናና ቅንነት ይከፈላችሁ። በዚህ ማለዳ እምጀምሩት ሥራ በእናንተ አቅም ተጀምሮ በእናንተ አቅም ይለቅ። እግዚአብሔር ኃይሉን ይልቀቅላችሁ። አብሯችሁ ከቤት ይውጣ። ይህንን ማለዳ አሳልፎ ይስጣችሁ። በዚህ ማለዳ እምትሰሩት ሥራና እምትበሉት እህል በጌታ በኢየሱስም ማች ያድርግ፣ ተመጣጣኝ ይሁንላችሁ። በጌታ በኢየሱስም ብድራትን የሚከፍል እግዚአብሔር ብድራታችሁን ይክፈላችሁ። ምንም ስሩ፣ በዚህ ቀን በኢየሱስም ፍሬያማ ሁኑ። የምትማሩት ትምህርት ተማሪዎች ከህሊናችሁና ከአይምሯችሁ አይሰረዝ። በጌታ በኢየሱስም ትምህርት ቤቶቻችሁ ይባረኩ። ሰራተኞች የሥራ ቦታዎቻችሁ ይባረኩ። ባለሥልጣናት ቢሮዎቻችሁ ይባረኩ። በጌታ በኢየሱስም ሕዝብ የምትመሩ ሕዝባችሁ የተባረከ ይሁን። አገልጋዮች ቦታችሁ የተባረከ ይሁን። በልዩ ልዩ ሙያ የተሰማራችሁ ሰዎች በጌታ በኢየሱስም ሙያችሁ ይባረክ። ሰፈራችሁ የተባረከ ይሁን። የሰማችሁት ቃል ከእናንተ ጋር በእምነት ይዋሃድ። የትም ዋሉ፣ ዛሬ የሰማችሁት ቃል በውስጣችሁ ያቃጭል። በእናንተ አቅም መዋልና መስራት ይሁንላችሁ። በራሳችሁ አቅም ይሄን ቀን እምትመሩበት አቅም ይሰጣችሁ። ይሄ ቀን በእናንተ አቅም ነገሮች መልክ የሚይዙበት ቀን ይሁን። ይሄ ማለዳ የራሳችሁ ማለዳ ይሁን። በማንም ላይ በመደገፍ ሳይሆን በራሳችሁ ጀምራችሁ በራሳችሁ የምትጨርሱበት ቀን ይሁንላችሁ። ለተማሪዎች እንዲሁ ይሁንላችሁ። ለሰራተኞች በኢየሱስም እንዲሁ ይሁንላችሁ። ለኃላፊዎችና ባለሥልጣናት በኢየሱስም እንዲሁ ይሁንላችሁ። ተከናወኑ። እኔ በጌታ በኢየሱስ ስም ብዬ ይሄ ቃል ይሄ ስብከት ከወጣበት ከተነገረበት ከዚህ ከቴሌቪዥን ጣቢያው መሠዊያ ባርኪያችኋለሁ። ውጡና ተከናወኑ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዚህን ማለዳ የማለዳ ስንቅ ፕሮግራም በዚህ አጠናቀናል። ነገ ማለዳ በተመሳሳይ ሰዓት እንደገና በሌላ ርዕስ ተመልሰን እንገናኛለን። ለሁላችሁም ይህ አዲስ ማለዳ የራሳችሁ ይሆንላችሁ። ውጡና ተከናወኑ በኢየሱስ ስም አሜን።